سلام سلام سيبكم الليل كلنا فطير فطير التقل الليل أرديش بوليس أرديش بوليس. سلام تناستلني تكبرات شو تملك شو تاتشين يا ديس بوليسي تلفزيون برنامج تاتشين نو جمرال برنامجنا يمرأو كنا نتجارك ويتها يمادرجو مكتل ساجين إرمي عزودي كملاو يستديو بالماشجار بجارة بمونو إسكا برنامج تاتشين في ساميدرس أبراتشون ندكو يو نجاب بزالن كدامي ودادرجنو مسنادو سنالف بتلايو أكبابوش بمنكساكس بتلاي دمو يترانسبورت أجل غلوت يميساتو جلسة بوش لاي تكرت أدرجو وانجل سيفز مو ينبرو جلسة بوشين بوليس بكو تترسراولو مرمرا يا ترى يجنيال بزي زوراله تكرت يا درجة عند مسنادو ودن أنت نادر سالن أبراتون كيو. أنا والله عند بتأيو كلين يا من نتاقوت يا من وسادو بين لجي من سلالة. لك ودس زوري ساورو هي كوالا بكل تكملت وزلو في. كيف تجلو تاسل بر مستوى تنبر مستوى الصورة وبدأ يتمتعي باس اللفنو لتشي أسرارات أما تمرت بعد ديس أبابا كتما بتلايو أكبابيوش ألفو ألفو يمي فزمو تشكر كاريوشن يمسرق يونجل درجيت بركاتوشن ياساس سبا قداي نبر بتلاي دقمو ببودن يتدراجو قل سبوش با كيلومتر يترانسبورت أغل قلوت يمي ستو أشكر كاريوش لاي تكرت بمادرق تقات بمادرس جمر يمي فزموت يتشكر كاري سرقوت من نقاقر يونو اندن برا يتاوسال نزين يوانجل درغيتوش من نشاب مادرق تترطاريوشن لما ياز يا ديس أبابا بوليس كاليلوش يلسات تا أكالاتقار بغارا بمهون بركات تا تقباراتن أكناونوال بزي زيق جتلا يمنا سايا چو اندان دمسلوش ونجل فزاميو چو بفقادن ينت درغيتون مفز اما چون آمنو ياسا يوتن يملسو ما قواقام سراننو اندامي تاوكو كتفز امو ونجلوش مكاكل بركاتوچن ياسا زنونا ياسكو تاو يونجل درغيت وطات سلادين حسن بتبالو عشكر كاري لاي يتفز امو نبر سلادين دك مين سلچين سايل وطات النت ساعت تاللو ينغا هيوتون يتشال لمادرق باللو تكيت غنزب لاي تبدرو تشكر كاري بمقزات وده سراي غبال بيتسابون ولو اندمي استدادر يمين نگر اللت سلادين اندوترو يلت تلت سراون لما كناون نبر بتواتو كبيتي وطاو نگرگن لما سامقبات نبر بتنا سايم ملس كرب بجي مجمارا لجنو بات ام ودو لجنو باسرة سابات عامت يولد كتل جينه سبعة تمت مكينات بول سبعة تمت من تفعت كرمت كرمت بهاي هاي عبر يك أنسرع سرعة يني أستدادر هتون كفلو يستمر يونا فرنجا واستهلوا بلوينا برا زاري بردنا وعلوت أم بلوينا بقى ليلة سرعي لس لسراسيل بقى الشي هالكو تلاين بقى كذا هاي مساء ساعتني ورفع الدرسين مساء سمتا على ما تعمسو عندنا يعرف دو سمتا زت أين ساعة لا يمتع يا مساء ساعات سلال مدى يعني سلال درسين سبع ساعات لي ودك أبلي تمر للشهيدكم بيتسابوچو سلك ودى سلادين مدول جمرو سلكو يترال جن عين نسام عونم ملسو ملالسو دولو يباس بلو كدك إكاوچ بوالا سلكو فزمو تري عيك أبلم مالت جمرة سلكو موكركو لجي مساء ساعات على يهوت منعمل بيس موكر سلكو كاقل قلوت وجنو إلنال أنت كل مسلين يا كاجل قلوت وجنو عليه ها هالكنا يهون جنكتنا قر يا زين تزايت وردك سبع درجة وردك مئات ببت بوتا هون وده زت أين ساعة كبابي ماكينة يد أبنا بيراسو ماكينة يد أبنا برا تدولو لتنو يهيد عليه سيلاي ما قردنيا زنبرو قردنيا يسافر لجنو سلادين المدام دولة تسكيمنا من ستلين الشبيجي لدول اللات سلكينا وتاوس موكر سلكون لاتو ما يسرى كذا يقع يمتع ليلا كان يمتع نبر مسابل تو منام نبر ميوت عقاطا ميزان كان على متام سدول لاتو لاتم سلكوت ما يسرى وصان لما رجع قط بيجي بقى يمتع يتم عيد يا بزوج زي وندزي وتقابلهم شنوم سلام يهير كاستمر سلاله النسون بقى يوستال عترجع عن شيء يمتع فلقوا اللو منام بيجات صان رجع قط
እያልኩ በቃ እስከ 3 ሰዓት ቆየው 3 ሰዓት ምናምን አካባቢ አሁንም ስንቦክር ስልኩን ቢያኔ ወጣቱን እየበላው ጅብ አሁንም መጫው አልቻለም ፍለጋው እንደቀጠለ ነው ቀኑ በሌሊት ሲተካ የቤተሰብ ጭንቀት በጥፍ ጨምሯል ለመሆኑ ሰላዲን የት ሄዶ ይሆን የሁሉም ጥያቄ ነበር በዚህ አስጨናቂ ሁኔታና ስጋት ውስጥ እያሉ ከሌሊቱ 9 ሰዓት ገደማ አንድ የስልክ ጥሪ ደረሳቸው የደወለው ደግሞ ሊፈልገው የወጣው ያጎቱ ልጅ ጀሚል ነበር ከስልኩ መልእክት በኋላ መላ ቤተሰቡ ተረበሸ አባለው ወንድሜ እኮ ሞተ ተወጋለው ያባቱ ነው የነገረው ተወገኩ ሰላዲ ሙቷል ሲል እሱ ሄዶ ነው ከግድግዳ ነው የተጋጨ አባትየው 3 4 እኛ በዛ ሰዓት በቃ ራሳችን ማናቅም ቤታችን ማን እንደገባ ቤታችን ማን ምንድን እንደያለ አናቅም እኔ በቃ ዝም ብዬ ነው ወደ 7 ደረጃ 9 ሰዓት ነው ወደ 7 ደረጃ ነው የሮጥኩት 9 ሰዓት አካባቢ አቦይ ሆስፒታል ገባን ከባን በኋላ ዘበኞች አረባካቹ ወንድሜ በቃ እንደውም በቃ በህይወቱም ካለ በቃ የሆነ ላሳክመው እንኳን ልደረስለት በቃ ብዬ ያልኳቸው ወይ ከሌለ ደግሞ ከሞተ ሞተ በሉኝ በቃ ንገሩኝ ምናምን ብያቸው ከዛ እነሱ ሲብሉ እሺ ብሉኝ በቃ ወደ ሬሳ ክላስ ምናምን ሲያስገቡኝ በጣም በሚያሳዝን ሁኔታ ተወግቶ በቃ ፊቱ ላይ ነው ሬሳ ክላስ ነው ያገኘሁት ይህ መጥፎ አጋጣሚ ቤተሰቡን ከፍተኛ ድንጋጤና ሐዘን ውስጥ እንዲገቡ አድርጓል በተለይ የወላጅ እናቱ ስሜት እየተለየ ነበር አሁን እኔ ህይወቴ ተበላሽ ልጆቼን ማሳደግ አልችልም ካሁን በኋላ የምን ቅስማ የተሰበረ እኔ በጣም ያሳዝነኛል በጣም ነው ያሳዝነኛል የምን ይገሉብናል ምን አሉ ንብረቱ ወስቶስ ቢተውት ሲኔ ልጅ መኪናው ነው የፈለጉ ንብረቱ ወስቶ ቢተውት ኢዳውን እንከፍለው ነበር እኔ ወላይ እንደ በጠይቁልኝ የምን ነጠቁት የምን ወሰዱብኝ ልጄ ምን ስላለ እሱ እኮ ከሰፈረም ልጅ እኮ ያወራም እኮ የሰፈር ልጅ እኮ ተቃጥሏል ፖሊስ የሰላዲንን አስከሬን ከወደቀበት ስፍራ በማንሳት ወዲያው ምርመራውን ጀመረ እንዴትና በማን ይህ ሊፈጸም ቻለ የሚለውን እንቆቅልሽ ለመፍታት ምርመራ ቡድን በማዋቀር ባከናወነው መጠነ ሰፊ ሥራ ከብዙ ውጣ ውረድ በኋላ ወንጀል ፈጻሚዎቹን በቁጥጥር ስር ለማዋል ችሏል ወሰላጅና ሰን በመሞት በተመለከተ ከቀኑ 11 ሰዓት ከ30 ሰዓት ሲሆን በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው ኤርትራ ኤምባሲ ለመቆም ተራካቢ ሟች ሰለይና ሰን የሰሌዳ ቁጥር ኮርስ ውስጥ B31512 አዲስ አበባ ሱዚኪ ዲዛይር መኪና እያሽከረከረ እያለ ብዛታቸው 4 የሆኑ ተጠርጣሪዎች ትራንስፖርት አገልግሎት ተጠቃሚ ይመስል መኪናውን ሟችን አስቆመው መኪና ውስጥ ከገቡ በኋላ ወደ መነሻቸው ኤርትራ ኤምባሲ አካባቢ ማድረግ ወደ 24 ቀበሌ አካባቢ በመውሰድ በአንገቱም በማነቅና በስለቱም ሙጋት ህይወቱ እንዲያልፍ ካደረጉ በኋላ የሟችን ተሽከርካሪ ወስደው ተይዞ በምርመራ ቡድን ተዋቅሮ በማታውና በቀኑ ክፍለ ጊዜ ከፍተኛ የሆነ ጥረት መማድረግ ነው ተጠርጣሪዎችን ተይዞ ምርመራ ይጠረግባቸው የሚገኙት ተጠርጣሪዎቹ ወንጀሉን እንዴትና የት እንደፈጸሙ ሀሳባቸውን በፍቃደኝነት አካፍለውናል እነሱ እዚህ 3 እዚህ ነበሩ እኔ ሳሪስ ነበርኩ ከሳሪስ ደውለልኝ ሲመጣ እዛ ወደዛ እዚህ ጋር ሲንደርስ እኔ የመጣሁ እነሱም እዚህ ነበሩ እዛ ተቶት ጋር ነው ሲልኝ ተገናኝተን ራይድ ብለን እዛ ቆመን እዛ ወደ መጋነኛ ሰደን ስንለው ቀጥታ በድልድል ተሻግረን ወደ ናይ ኤርትራ አምባሲ ገባን ስንመጣ ልክ እነሱ ተራርጦ ገቡና ወግቻዋለው አለ እሺ እዛ መኪናው ይዘን ሄደናል ራይድ ብለን ገባና ከራይዱ ከዛ ተያይዘን ሄደን ሂሳብ ሲወርድ እኔ ያዝኩት አንገት ያዝኩት ከዛ አስተኛዋት እዛ ከዛ ወደ መኪና ገባን ከዛ እንደገባን ወግቻዋለው የሚል ቃል ሰማሁ መኪናው ይዘነው ሄደን ከዛ እኔ ጩዬ ነበረኝ ወጋሁት በጩዬ አንገት ስሩ 30 ሺህ በአካውንት ሰጠኝ 15 ሺህ በእጅ ካሽ ሰጠኝ
كزي ونجل درغيت بتاج أماري ليلا لزيو علامة يتدراجة يونجل بودن ببوليك فلكتما تمس هاساي درغيت لما فزم بماسب عطو عدانج علا يتبالو أشكر كارين بماسكم يترانسپورت أغل غلوت اندم يفلغو ينغرو أچوال يم يفلغو بتبوتا كدرسو بوالا بمورد لاي يالو يالتتبك أنگر تكسطة أوراري ساكوابي مولاي تولتي لمي بالالة في اللفت لي نازانو على غياز نوالا ترو ماشي سلازي زيغا توردالاش سلاي تغبارغش مولاي توتيل دا طالن دار لاي سندرز بقى زيغا نوردالين يلالو ماشي ترو بيي ماكينهونا قومالو ماكينهونا قومي جفرينس بي حساب ليقبل زورسل اندنياو قدمو يوردال كماكينا وسط قدمو يوردنا بني با يا شوفيرو بكل يمطانا عندك حساب اندميسطين سو كيس وسط اندي نانكابلو ودا 150 نو منام بري ياساينيال لك ودا سوزوري ساوراو هي كوالا بكل يتقمطو زلو في انغتين يزينيال عند هانغ معناتنا انغتين سيزن كذا غا ستاغل هينيو بري كفتنا يمكينون ونبر ساب يادرغو يمكينون ونبر ساب سيادرغ ونبر ودا ولا نو ميتينيا قطتا اندزي ودا ولا سدجي وسط غبو اهو نغرينا سيتشي دمو كلاكس لا يرغي كلاكس لا يرغ كبينا يتقمطال هولت تغرين يزين ሁለት ነገር የሚዘኛል ከዛ በኋላ ምን እንዳደረጉኝ ራሱ አላቅ ኦሬዲ አሁን ከመኪና ውጪ ውስጥ ከመኪና ውጪ ዳር ላይ ተኝቻለሁ ያው ሰነቃ ማለት ነው በድግስል ጫማዬም ላይ ላይ የለም ጫማዬንም ወስዶታል ቀናልኩ ዞሮብኛል ባይዘው ይበዛ ሰዓት ዝም ብዬ ነበር ሲሄድ ነበርው ሲሄድ ፖሊሶች አገኘው ፖሊሶች ሳገኝ ቀጥታ ለፖሊሶች አመለከትኩ የግል ተበዳይ ጉዳት ደርሶባቸው ህክምና ላይ ይያሉ ጠዋት ከፖሊስ ተደወለላቸው ፖሊስ ባጭር ጊዜ ውስጥ የጥረቱን ውጤት አሳወቃቸው እኔ ወዲያው እንደተነሳው ሪፖርት ነው ያደረኩት ሪፖርት ሳደርግ ወደዚህ ወደ ኮሚሽን ይደውሉ ይመስለኛል እና ከደወሉ በኋላ መኪናውን የት እንደነበረ ሲከታተሉ እንደነበረ አንዳንድ ፖሊሶች ነግሩኛል እዛ ጣቢያ አካባቢ ቦሌ ሚካኤል አካባቢ እንዳደረ ከቦሌ ሚካኤል ጠዋት ላይ ተነስተ ወደ ጀሙ አንድ ክሩ የሚባል አካባቢ በአሹ ስጋ ቤት ፊት ለፊት የሚያስገባ ኮብልስቶን አለ እዛ አካባቢ ስንደርስ መኪናው ተይዟል ጠዋት ላይ መኪናው እንደተገኘ እኔ ህይወቴ እንደተረፈ ይሄን ነው የሚመስለው እንግዲህ ለኩ ዓላማ የተሰለፈ ሰው ምንም ከማድረግና ከመሞከር ወደ ኋላ አይልም አቅሙ እስከፈቀደ ድረስ ጥረት ያደርጋል በየካፍለ ከተማም ለስርቆት ወንጀል የሚንቀሳቀስ ቡድን አቶ ሀብታሙ በተባሉ ግለሰብ መኖሪያ ግቢ ውስጥ ተከሰተ ለሊት ድምጽ ሰምተው ከመኝታ ላይ ተነሱት አቶ ሀብታሙ በመስኮት በኩል ሲመለከቱ አስደንጋጭ ነገር ተከሰተ ከሌሊቱ 9 ሰዓት በአጥር ዘለው ገብተው እንደ ስቶር የምትቀምበት ቃ ያስቀምጡበት ቦታ ነበር ቤቱ ጅብ ፎቅ ነው እኛ ከስር ነው የምንኖረው ከፎቅ ላይ ቃስ ያወርዱ ሰማን ቁጥራቸው በጣም ከ15 እስከ 20 የሚቆጠሩ ወጣቶች ናቸው በመሳሪያ የታጀበ ነው ሰፈሩ ላይ በየቤቱ ሁለት ሁለት ሰው አቆመዋል ሰው እንዳይወጣ ልክ መኪና ይዟል ልክ እየጫኑስ ሰምቼ ሰውጣ ከፍቼ ለወጣ ስል በር መስታወት ነበር መስታወት ሰብረው በጥይት መጡኝ ነኝ በዚህም ጉዳይ ላይ ከፍተኛ ጥረት ያደረገው ፖሊስ ባጭር ጊዜ ውስጥ ሁሉንም ወንጀል ፈጻሚዎች በቁጥጥር ስር አውሏል የተወሰኑት ልጆችን ምዛው ማታ ግቢ ውስጥ መብራት ስለነበረ በጣም ብዙ ስለነበሩ የተወሰኑትን አይቻቸዋለሁ አሁን የተያዙትንም ሶስቱን ለይተናል እነሱ ማምነዋል ፖሊስ ጣቢያን ማምረዋል ቤትም መጣው ዘረፋው እንዴት እንዳካሄዱ ዲሞንስትሬት አድርገዋል ፖሊስ ባከናወነው አኩሪ ተግባር መደሰታቸውን ወንጀል የተፈጸመባቸው ግለሰቦችና ቤተሰቦቻቸው ገልጸዋል በጣም እኔ አዲስ አበባ ፖሊስ ማመሰግነው ነገር ቢኖር የአዲስ አበባ ፖሊስ እድሜ ይስጣቸው በጠቅላላ የትም ሁሉ ተራራጣቸው ምንም የቀራችሁ ነገር የለም እንደዚህ አይነት ሙሲባ በእናንተ ላይ አይምጣ በልጆቻችሁ ላይ አይምጣ
እኔ በጣም አመሰግናቸዋለሁ። ያው ፈልጎ ፈላልጎ ኬትም ምንም ፍንጭ ሳይኖር የሰላዲን ገዳይ ሳይገኝ ምንም ሳይባል ነው ፈላልጎ ኬትም ሲብል በትኖ ያገኙት የወንድሜን ሬሳ ያገኙት የወንድሜን ገዳይ ያገኙት እነሱ ናቸው። ያነሱትም እዚህ ማዕከላዊ ያለ መርማሪ ነው ያነሱት። ያው በጣም አመሰግናቸዋለሁ። 24 ሰዓት ባልሞላ ጊዜ ውስጥ ነው መኪናው ሊገኝ ይችላል። ይሄ እንግዲህ ምንን ያመለክታል? አንድን ስራ የሆነ በጋራ ስሰራ ወይ ደግሞ ኮሙኒኬት ያደርክ ስሰራ አንድ ነገር ሌባም ሆነ ማንኛውም ነገር ማምለጥ እንደማይችል ነው እኔ የተገነዘብኩት። በሳምንት ባልሞላ ጊዜ ውስጥ የካ ፖሊስ እና የአዲስ አበባ ፖሊስ ሳምንት ሳይሞላ ተጠርጣሪዎች ማያስተችሏል። ወዲያው ወንጀለኞች በመያዛቸው እኔ በጣም ደስተኛ ነኝ። አሁን ተጠርጣሪዎቹ ተይዘው ተጨማሪ ምርመራ እየተጣራባቸው ይገኛል። ፖሊስ በዚህ ደረጃ ውጤታማ ስራን ማከናወን የቻለው በህብረተሰቡ ድጋፍ ነው። ያለ ህብረተሰብ ተሳትፎ ወንጀልን መከላከልም ሆነ አጥፊዎችን ለፍትህ እንዲቀርቡ ማድረግ ከባድ በመሆኑ ሁሉም ባለው አቅም አጋርነቱን አጠናክሮ ሊቀጥል ይገባል። ተመልካቾቻችን ከፕሮግራሙ ተመልሰናል። በርካታ ቁም ነገሮችን እንደቀሰማችሁ ተስፋ እናደርጋለን። በተለይ ደግሞ የትራንስፖርት አገልግሎት የሚሰጡ አሽከርካሪዎች ሁልጊዜም በሚንቀሳቀሱበት ወቅት ጥንቃቄ ማድረግ ይኖርባቸዋል። አጣራጣሪ ነገር ሲመለከቱ ደግሞ ለጸጥታ አካላት ማሳወቅ ይገባቸዋል እንላለን። አሁን የዜና ሰዓት ላይ ደርሰናል። ዜናዎቹን ወደናንተ የሚያደርሰው ኢንስፔክተር ተዘራ አብሽር ነው። መልካም ቆይታ። ጤናስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ፖሊስ ዜናዎቻችን ጋር ኢንስፔክተር ተዘራ አብሽር አብራችሁ ቆያለሁ። አብራችሁን ቆዩ። የአዲስ አበባ ፖሊስ የ2015 በጀት ዓመት አንደኛ ሩብ ዓመት የሥራ አፈጻጸሙ ላይ ውይይት አካሄደ። ኮንስታብል ዓለም ልጃለም ተጨማሪ ዘገባ አለው። የአዲስ አበባ ፖሊስ የ2015 በጀት ዓመት አንደኛ ሩብ ዓመት የሥራ አፈጻጸም ውይይት ባካሄደበት ወቅት ኢትዮጵያ ፌዴራል ፖሊስ ዋና ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማና የአዲስ አበባ ፖሊስ ከፍተኛ አመራሮች ተገኝተዋል። የኢትዮጵያ ፌዴራል ፖሊስ ዋና ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ባደረጉት ንግግር የአዲስ አበባን ሰላም ለማረጋገጥ የአዲስ አበባ ፖሊስ ከፌዴራል ፖሊስና ከሌሎች የጸጥታ አካላት ጋር በመቀናጀት ከፍተኛ መስዋዕትነትን በመክፈል ሚናውን እየተወጣ ይገኛል ብለዋል። ሁሉንም ስራችሁን ለተሰጣችሁ ኃላፊነትና ግዳጅ በማዋላችሁ ለዚህ ልትኮሩ ይገባል። በዋናነት በዚህ አመት እንኳን ያለፈው ነገር ብናይ ትላልቅ አገራዊ በዓላት በሰላም ያለምንም ችግር እንዲጠናቀቁ ብዙ መስዋዕትነት ተከፍሎ ብዙ ሰራዊት ተሰማርቶ ቀንና ማታ የሚገባውን ኃላፊነት ተወጥቶ የተሰራ ስለሆነ እዚህ ያላችሁ ኃላፊዎች ደግሞ ዋናው የጉዳዩ ባለቤት ስለሆናችሁ እንኳን ደስ ያላችሁ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በበኩላቸው ሀገራችን ያጋጠማትን ፈተና ተከትሎ የጸጥታ ኃይሉ በላቀ ብቃትና ቁርጠኝነት ባከናወነው ማህበረሰብ ተኮር የጸጥታ አጠባበቅ ስራ የከተማዋን ሰላምና ጸጥታ በማስከበር አመርቂ ውጤት አስመዝግቧል ብለዋል። ህዝቡ በጣም በተደራጀ መልኩ ሲያነሳ የነበረውና ቅሬታ እያነሳባቸው የነበሩ የጸጥታ ስጋት ተብለው ሲነሱ የነበሩ የተደራጀ ሌብነት፣ ውንብድና ይሄ ኃይል በተደራጀ መልኩ ምላሽ ለመስጠት ሊያስችል በሚችል መልኩ በመስራቱ በተለይ ከራይድ ጋርና ሌሎች የግድያ ወንጀሎችን በመከታተል በመቆጣጠር ለህግ እንዲቀርቡ በማድረግ ረገድም የተሰሩ ስራዎች እጅግ አመርቂ ናቸው። ከተማችን የተለያዩ ሁነቶች የሚካሄዱባት ከተማ መሆኗን የጠቀሱት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ጸረ ሰላም ኃይሎች የከተማዋን ሰላም ለማወክ የጠነሰቱን ሴራ በማክሸፍ ኃላፊነታቸውን ለተወጡ የጸጥታ አካላት ምስጋናቸውን ካቀረቡ በኋላ በሩብ ዓመቱ በተከናወኑ ስራዎች ላይ የነበሩ ጠንካራ ጎኖች እንዲጠናከሩና ተስተዋሉ ክፍተቶች እንዲታረሙ ውይይቱ መደረጉ አስፈላጊ መሆኑን ገልጸዋል። ባሳለፍነው ጊዜ ሩብ ዓመት ወይም በአራት ወር ውስጥ ምን ስራ ሰርተናል? ምን ውጤት አምጥተናል? ምን ድክመት ነበር? ምን ጉድለት ነበር? ከዚህ ምን እንማራለን የሚለው ነገር ለቀጣይ ተልእኮች
የሚያዘጋጅ መድረኩ መሆኑን በመገንዘብ ከአንዱ ክፍለ ከተማ የተሻለ ተሞክሮ ወደ ሌላ ክፍለ ከተማ የምናሰፋበት ወይም ቤንችማርክ አድርገን የምንወስድበት ለቀጣይ ጊዜያት ቀሪ 8 ወር አሉ። በአፈጻጸም ከፍ ያለ ቦታ ላይ ደግሞ ማሻሻያ ይፈልጋሉ። በውይይቱ ላይ ተሳታፊ የነበሩ የአዲስ አበባ ፖሊስ አካዳሚ ዳይሬክተር ረዳት ኮሚሽነር መኮንን አሻግሬና የኢንፋስትር ክላፍቶ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሽፈራው ጉቱ ከአዲስ ፖሊስ ጋር በነበራቸው ቆይታ ውይይቱ በሩብ ዓመቱ የታዩ ችግሮች ተቀርፈው በቀጣይ የተሻለ ስራ ለመስራት ሚናው የጎላ ነው ብለዋል። የአዲስ አበባ ከተማን ሰላምና ጸጥታ ለመጠበቅ ቅንጅታዊ አሰራር እንደሚያስፈልግ ተገለጸ። የከተማው ሰላምና ጸጥታ አስተዳደር ቢሮ ከሃይማኖት ተቋማት ጉባኤ ጋር አብሮ ለመስራት የሚያስችል የስምምነት ሰነድ ተፈራርሟል። ምክትል ሳጅን ኤርሚያስ ዘውዴ ተጨማሪ ዘገባ አለው። የአዲስ አበባ ከተማን ሰላምና ጸጥታ ለመጠበቅ ሁሉም ኃላፊነት አለበት። ከተማችን የሁሉም መናገሻ እንደመሆኗ የአዲስ አበባ ከተማን ሰላም መጠበቅ የኢትዮጵያን ህልውና ማስቀጠል ነው። ለዚህ ስኬታማነት ደግሞ የከተማው ሰላምና ጸጥታ ቢሮ ከአዲስ አበባ ሃይማኖት ተቋማት ጉባኤ ጋር ውይይት በማድረግ አብሮ ለመስራት የሚያስችል የመግባቢያ ሰነድ ተፈራርሟል። በዝግጅቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በጋራ መስራት በርካታ ፋይዳ አለው ሲሉ ተናግረዋል። ሀገራዊ ፋይዳ ባላቸው የሃይማኖት ተቋማት ሚናቸውን የሚወጡበትን አግባብ በጋራ ተወያይተን በቀጣይ ደግሞ የምንሰራባቸውን ጉዳዮች ላይ በንግግርና በመግባባት ብቻ ሳይሆን በተቆጠረ መልኩ ትስስር ፈጽመን በተለዩና በጋራ በምንሰራባቸው ጉዳዮች ላይ ለመስራት ታስቦ የተዘጋጀ የውይይት መድረክና የፊርማ ስነ ስርዓት መርሃ ግብር ነው። የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ጸሐፊ መጋቤ ታምራት አበጋዝ በበኩላቸው የስምምነት ሰነዱ የከተማችንን ሰላም በጋራ ለመጠበቅ የሚያግዝ ውሳኔ ነው ብለዋል። የዛሬው መድረክ ይበልጥ ስንሰራ የነበርነውን የሰላም እሴት ግንባታ ይበልጥ ለማጠናከርና ወደ ኋላ መለስ ብሎ ማየት ጥሩ ነው። ባለፉት ጊዜያት በአገራችን በነበረው የጸጥታ ችግሮች በከተማችን ላይ ሁላችንም በጋራ ተቀናይተን በመስራታችን አንጻራዊ ሰላም በከተማችን እንደታየ ሁላችንም እናውቃለን። ያነጋገርናቸው የሃይማኖት አባቶች ሰላም በሃይማኖት አስተምሮት ውስጥ ትልቅ ቦታ የሚሰጠው ጉዳይ መሆኑን አስታውሰው መላው ህብረተሰብ ለሰላሙ ዘብ ሊቆም ይገባል ብለዋል። ለማንኛውም ሃይማኖት ያለ ሰላም ነው የሚለው በጎረቤቱ ማንኛውም አብሮ መኖር ከታመመ መጠየቅ እና አብሮ መኖር ይህንን ነው የሚያዘው ትምህርት እስልምናችን። ማንኛውም ጸሎት መነሻው መድረሻው ሰላም ነው። ሰላም ደግሞ ራሱ እግዚአብሔር ነው የሚያሳርፍ እግዚአብሔር ስለሆነ ለሰላም ሁሉም ሰው ትኩረት ሰጥቶ በየአካባቢው በየቋንቋው በየቤተ እምነቱ ሊሰብክ ሊያስተምር ይገባል። እኛ እንደ ሃይማኖት አንድነትን ህብረትን በጋራ መስራትን በጣም እናበረታታለን። ደግሞ በግል ከመስራት ውጤቱ የተሻለ እንደሆነ እናውቃለን። አንድ ከመሆን ሁለት መሆን ይሻላል አለ መጽሐፍ ቅዱስ። ከዛም አልፎ ተርፎ አንዱ ሺ ያሳድዳል ሁለቱ 10 ሺ ይላል መጽሐፍ ቅዱስና ስለዚህ በጣም የተሻለ ድል ያለው በህብረት ውስጥ ነው። የመገናኛ ብዙሃን ባለሙያዎች የመንገድ ተጠቃሚውን ግንዛቤ በማዳበር የትራፊክ አደጋን ለመቀነስ ትልቅ ሚና እንዳላቸው ተጠቆመ። ኢንስፔክተር መቤት አብታሙ ዝርዝር አላት። በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ከሚዲያ ባለሙያዎችና በመንገድ ደህንነት ላይ ከሚሰሩት ጋር ህዳር 15 ቀን 2015 ዓ.ም የፓናል ውይይት አካሂዷል። በፓናል ውይይቱ ላይ የኤጀንሲው ዋና ዳይሬክተር አማካሪ አቶ አለም ሰገድ ዘውዴና የተለያዩ የስራ ኃላፊዎች የተገኙ ሲሆን አቶ አለም ሰገድ በውይይቱ ወቅት እንደገለጹት የውይይት መድረኩ ዋና ዓላማ ኤጀንሲው ከሚዲያ ተቋማት ጋር ተናቦና ተቀራርቦ ለመስራትና ህብረተሰቡን በማስተማር ግንዛቤ ለመፍጠር ትልቅ ሚና እንዳላቸው ገልጸዋል። የማህበራዊ ኃላፊነታችን እንዴት እንወጣ በሚለው ላይ ሚዲያዎቻችን አትኩሮ መስራት አለባቸው ማለት ነው። ስለዚህ ማህበራዊ ኃላፊነታችን ስንወጣ ደግሞ አንዱና ትልቁ ነገር ይሄ የትራፊክ አደጋ ካልሆነ ምን ሊሆን ይችላል? ይላል ሰው ነው ህይወት ነው እየጠፋ ያለው። ይሄ ማጋነም የሚገኘው ግን እንዳልኳችሁ ማህበራዊ ኃላፊነቴን እወጣለሁ ከሚል
ኃላፊነት ከሚሰበው ሚዲያ የሚተበቅ ነው ማለት ነው። ኤጀንሲው ከሚዲያዎች ጋር በቅንጅት ለመስራት ያደረገ ያለው ጥረት አበረታች ነው ያሉት በውይይቱ ላይ የተሳተፉት የሚዲያ ባለሙያዎች ከአድማጭ ተመልካቾች የሚጠቆሙ ቅሬታዎችና አስተያየቶችን ፈጣን ምላሽ ከመስጠት አኳያ ክፍተት እንዳለውም ጠቁመዋል። ከሚዲያ ባለሙያዎች ለተነሱ አስተያየቶችና ጥያቄዎች የኤጀንሲው የሥራ ኃላፊዎች ምላሽ ሰጥተዋል። ከዝግጅት ክፍላችን ጋር ቆይታ ያደረጉት የሚዲያ ባለሙያዎች የመንገድ ላይ የትራፊክ አደጋን ለመከላከል ባለድርሻ አካላትና ማህበረሰቡ ተቀናጅቶ መስራት እንዳለበት መልእክት ተላልፈዋል። ሁሉም የሚዲያ አካላት የኔ ጉዳይ ነው ይበሉ። ምክንያቱም የትራፊክ አደጋ ተጠቂ ማን እንደሆነ አይታወቁም። ነገ እነሱም የሚዲያ አካላቶችም ተጠቂ ናቸው። ስለዚህ ሲሰሩ አንደኛው ፕሮፌሽናል የሆነ ነገር በሙያ የተደገፈ ከልብ የሆነ አደጋውን መከላከል አንዱ የሚዲያው ድርሻ ነው ብሎ አስቦ በተለይም የትራፊክ አደጋ ደግሞ እንዳልኩት በጣም አስከፊ ስለሆነ ሁሉም ሰው ጋር የሚዳረስ ነገር ስለሆነ ካልተጠነቀቁት፣ ስለዚህ ህብረተሰቡን በማስተማር ከመስሪያ ቤቱ ጋር አብሮ ሆኖ ተቀናጅቶ የሚሰሩ ቢሆን በጋራ በደንብ አደጋው መከላከል እንችላለን ማለት ነው። በህብረት ተባብሮ ነው መሰራት ያለባቸው። ትራፊክ ፖሊስ ቀጪ፣ ትራፊክ ፖሊስ ተቆጪ፣ ትራፊክ ፖሊስ ሆን ብሎ ፎልት ፋይንደር ነው ከማለት ውጪ በተቻለ መጠን ከማኔጅመንቱ ጋር አብሮ የሚሰራበትንና ከማህበረሰቡ ጋር አደጋውን ለመቀነስ የሚኬድበትን መንገድ እንዲያገዝ ቢደረግ የተሻለ ነው እላለሁ። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዓለም አቀፍ የትራፊክ አደጋ ተጎጂዎች ቀንን ምክንያት በማድረግ በከተማችን የተለያዩ አካባቢዎች የግንዛቤ ማስጨበጫ ትምህርት ሰጠ። ኮንስታብል መልካሙ ዜና። የትራፊክ አደጋ ተጎጂዎችንና ቤተሰቦቻቸውን ለመደገፍ የትራፊክ ተጎጂዎች ቀንን ምክንያት በማድረግ በመዲናዋ በተለያዩ አስተማሪ መርሃ ግብሮች ለሰባት ተከታታይ ቀናት መከበሩን በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነት ትምህርትና አቅም ግንባታ ዳይሬክተር ወይዘሮ ገነት ሪባባ አስረድተዋል። እናስታውስ፣ እንደገፈና እንንቀሳቀስ፣ አደጋው እንዳይደርስ ለመስራት እንንቀሳቀስ በሚል መርህ ነው አሁን ይሄንን ስራ እየሰራን ያለነውና ይሄ አደጋ እንደምታውቀው አምና 411 ሰዎችን ነው በሞት ያጣ ነው። ይሄ ሞት ቢያንስ እንደ ሙሉ በሙሉ እንኳን ማጥፋት ባንችል ቁጥሩ መቀነስ ይገባል። በምን በማስተማር ቁጥጥር በማድረግ የተሽከርካሪ ቴክኒክ ምርመራ በማድረግ ይሄንን የማስተካከያ ስራዎች እንዲሰሩ ነው እያደረግን ያለን። የትራፊክ አደጋን ለመቀነስ የዚህ አይነት ፕሮግራም ወሳኝ መሆኑን ያነሱት እግረኛና የትራፊክ ተጎጂ የሆኑት አቶ ሀብታሙ ዘሪሁንና የታክሲ አሽከርካሪው አቶ እዮብሉል ሰገድ ዝግጅቱ እግረኛውንና አሽከርካሪውን የሚያነቃ ስለሆነ በሌላ ጊዜም ተጠናክሮ ሊቀጥል ይገባል ብለዋል። ለአንድ ቀን ወይም ለአንድ ሳምንት ብቻ መሆን የለበትም። ይህንን አሽከርካሪም ሆነ እግረኛ ማለት ነው ልክ በሃይምሮ አስገብቶ እንዴት ነው የምኖረው? እንዴት ነው ለሀገር የምጠቅመው? እንዴት ነው ለህዝብ የምጠቅመው ብሎ ማሰብ አለበት። አሽከርካሪዎች ገጭተው እንኳን ራሱ ወደ ሕክምና ቦታ እንስጠው አይሉም፣ ጥለው ነው የሚሮጡ። ችግሩ የአሽከርካሪ ነው ጥፋተኛነቱ። ለምን እኔ መኪና ውስጥ እንዳለው ወደ ስራ ቦታ እየሄድኩ ነው፣ ቀጥታ መቶ እኛ የገባንበት መኪና ውስጥ ነው የወጣበት። መንገድ ዘሎ እንደዚህ አርማታ ዘሎ መጥቶ ማለት ነው። ያለውን ሁኔታ ጥሩ እየተቆጣጠሩ ነው ያሉት፣ ግን አሁንም አንዳንድ እግረኞች ቅድሚያ ያለመስጠት ወይም መኪና ያቆማል ብለ የመዳፈር ነገር ትንሽ አለ። እሱ ነገር ቢስተካከል ጥሩ ነው። አሽከርካሪዎችም ላይ ትንሽ ያለ ቦታ ያለ መስመር ማውረድ፣ ከእንደገና ደግሞ ያለ ልክ መንዳት የመፍጠን አንዳንድ ችግሮች አሉ። ትራፊኮቹም እነሱ ላይ ቁጥጥር ቢያደርጉ ጥሩ ነው። በተመሳሳይ ዜና የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ትራፊክ አደጋ ቁጥጥር ዲቪዚዮን ከባለድርሻ አካላት ጋር በመቀናጀት እናስታውስ እንደግፍ እንተግብር በሚል መሪ ቃል የትራፊክ አደጋ ተጎጂዎች ቀንን አክብረዋል። ዋና ሳጅን ዘላለም አበበ ዝርዝር አለው። በዓለም አቀፍ ደረጃ ለ17ኛ በሀገራችን ደግሞ ለ15ኛ ጊዜ የሚከበረውን የትራፊክ ተጎጂዎች ቀንን በማስመልከት እናስታውስ እንደግፍ እንተግብር በሚል መሪ ቃል የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዚዮን ከትራፊክ ማኔጅመንት ኤጀንሲ ሰሜን ቅርንጫፍ ጽሕፈት ቤትና ከሌሎች ባለድርሻ አካላት ጋር በመቀናጀት በአዲስ አበባ ፖሊስ ማርች ባንድ በመታጀብ አክብረዋል። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አቶ አማራ ታረቀኝ በክብር እንግድነት ተገኝተው ባስተላለፉት መልእክት በትራፊክ አደጋ ምክንያት የሚሞት ሰው መብቃት እንዳለበትና ለአደጋው መባባስም የእግረኞች የመንገድ አጠቃቀም ችግርና የአሽከርካሪዎች ሸልተኝነት በመሆኑ ሁሉም ሰው ትኩረት ሊሰጠው እንደሚገባ ተናግረዋል። ተጨማሪ የሆነ የአካል ጉዳት እንዳይደርስ፣ ሞት እንዳይደርስ፣ የንብረቱ ውድመት እንዳይከሰት በደንብ መስራት መቻል ያስፈልጋል። ስለዚህ እያንዳንዳችን ስለ ትራፊክ አደጋ ማወቅ ብቻ ሳይሆን መገንዘብ መኖሩን ይጠይቃል ማለት ነው። እግረኛው መንገድ ሲያሻግር በአግባቡ እይታን ከሚከለክል
እየተቆጠበ ዜብራዎችን እየተጠቀመ ግራውን ይዞ ከመጓዝ ይልቅ ይሄንን ህጉን ሊጥስ በሚችል መልኩ ያቋረጠ ለትራፊክ አደጋ ተጋላጭ ይሆነ ነው ያንዳንዱ ሰው ማለት ነው የትራፊክ ጉዳይ ያገባኛል በሚል ኃላፊነቱ ሊወጣ ይገባል ለማለት ነው የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዥን ኃላፊ ኮማንደር ትግስት ኃይሉ የክፍለ ከተማውን የህዝብ እንቅስቃሴ መሰረት በማድረግና በሰህወትና ንብረት ላይ የሚደርሰውን የመንገድ ላይ የትራፊክ አደጋን ለመከላከልና ለመቀነስ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል አዲስ ከተማ ክፍለ ከተማ በባህሪው ለየት የሚያደርገው የህዝብ በርካታ ህዝብ የሚንቀሳቀስበት ቦታ ነው በርካታ የቀን ሰራተኛ የሚንቀሳቀስበት ቦታ ነው ስለዚህ አደጋው ያው በሰው ላይ ነው እነዚህ ከባድ ቀላል ምንላቸው አደጋዎች በሰው ላይ የሚደርሱ አደጋዎች ነው ንብረት ላይ ያው ንብረትም ተመሳሳይ የጨመርንበት ሁኔታ አለና በተለይ አደጋ ያደረሰ ያለው የኮርስ ኦፍ ስቴት ትራንስፖርት ነው እነሱ ላይ በቂ ግንዛቤ መስጠት እና ከዚህ ከኢንፎርስመንት ሙ ላይ ከፍተኛ ተጽዕኖ መፍጠር ነው በተለይ ቅድሚያ መከልከል ላይ ነው አደጋው ያደረሰ ያለው እሱ ላይ ትኩረት ሰጥተን መስራት እንዳለብን ነው የመንገድ ላይ የትራፊክ አደጋ አስከፊነትን ባለማገናዘብና የሚያደርሰውን ጉዳት ወደ ኋላ ቸልላ በማለት ለአደጋው በሚያጋልጡ ሁኔታ የሚንቀሳቀሱ እግረኞች መኖራቸውንና የአደጋው ሰለባ እንደሚሆኑ ያነጋገርናቸው የህብረተሰብ ክፍሎች ተናግረዋል ሹፌር ማለት ንፋስ የሞላው ጎማ ነው ይዞ የሚሽከረከረው ቅድሚያ ዜብራውን እንደ ቤታቸው አስፋልቱ እንደ ቤታቸው የሚያዩት እግረኞች ለምሳሌ አሁን አኛ አዲስ አበባ ላይ ተለመደው ባህሪ ወይ አህያ ወይ ከብት ከታየ ጥለው ሩጠው ቦታ ይዘው ያሳልፋሉ መኪና ከሆነ ግን ዘግተውበት ምን አባብለው ሹፌሩ ጋር የሚጣሉ ብዙ ነገሮች አሉ እግረኞች ላይ በጣም ክፍተት አለ እግረኞች ላይ ዜብራን አይቶ አለመሻገራቸው ክፍተት አለ አሽከርካሪውም አይቶ እንዲነዳ እግረኛው ደግሞ በዜብራ እንዲሻገር ይሄን መከራለሁ የአራዳ ክፍለ ከተማ ፖሊስ መምሪያ ከመንግስትና ከግል የፋይናንስ ተቋማት የጥበቃ ኃላፊዎች ጋር በፋይናንስ ተቋማት ደህንነት ዙሪያ ውይይት አካሄደ። ኮንስታብል ፍጹም በቀለ ዝርዝሩን አዘጋጅቷል። ውይይቱ የተካሄደው በአራዳ ክፍለ ከተማ ፖሊስ መምሪያ የመሰብሰቢያ አዳራሽ ውስጥ ነው። የውይይቱ ዓላማ የሀገራብት የሆኑ የግልና የመንግስት የፋይናንስ ተቋማት የጥበቃ ሁኔታቸው ምን እንደሚመስሉና አልፎ አልፎ የሚስተዋሉ ክፍተቶችን ለማረምና ለማስተካከል ሲሆን ውይይቱን የመሩት የአራዳ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ግንዛቤ ማሳደጊያ ማስተባበሪያ ኃላፊ ኢንስፔክተር ታከለ ድሪባ የፋይናንስ ተቋማትን ደህንነት አስተማማኝ ለማድረግ የሚያግዝ ውይይት ነው ብለዋል። የተቋማትን ደህንነት እንዴት እንጠብቃለን? በጋራ ሆነን ፖሊስ ብቻውን ጠብቆ አይችልም። የተቋማቱ ጥበቃ ኃላፊ ወደሞ የተቋማቱ ኃላፊዎች እንዴት አርጎ ከፖሊስ ጋር ትስስር ፈጥሮ ቀለልት ሳይሉ ጥበቃውን አጥናክሮ እንደሚሄዱ ለቀጣይ በጋራ እንድንሰራ ነው በዋናነት ውይይቱ ተፈልገው ማለት ነው። አንዳንድ በውይይቱ ላይ የተሳተፉ የፋይናንስ የጥበቃ ኃላፊዎች እንደገለጹት ውይይቱ በሥራቸው ላይ የሚስተዋሉ ክፍተቶችን ያረሙበትና መልስ ያገኙበት እንደነበር ገልጸዋል። አንድ ችግር ቢፈጠር መሯሯጡ መጫጫው ዋጋ የሌለው ነው። ቀድሚያ ቶሎ አድርጎ ዝግጅት ማድረግና ለዛ ጥንቃቄ ማድረግ ከዚህ የተሰጠው ኦሪንቴሽን ብዙ ግብአቶችን የሚያስይዝ ነው። የዛሬው ሰብሰባ ይህንን ይመለከታል። ቅድመ ዝግጅት ቅርመ ጥንቃቄን በሚመለከት ሁኔታ ዛሬ ያሳለፍነው ወይም ዛሬ የተሰበሰበው ሰጣ ለሚቀጥለው ታሳቢነት ያሳየናል ማለት ነው። ስለዚህ አሁን ምንድነው ትስስር አድርጎ ከመለዮ ልባሹም ከህዝቡም ጋር ይህን ውጤት ለማምጣት ያተደረገው ስብሰባ ውጤታማ ያደርገናል የሚል እምነት አለኝ ማለት ነው። በሞተር ብስክሌት በመንቀሳቀስ የስርቆት ወንጀል የፈጸሙ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ለተጨማሪ ዘገባው ኮንስታብል አባይነህ ነኝ ማየው። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 እናት ባንክ ፊት ለፊት ነው። ፊታቸው እንዲታይ ያልፈለጉት የግል ተበዳይ በወቅቱ ተሽከርካሪን በማቆም ወደ ባንክ በገባውበት ወቅት ተጠርጣሪዎቹ የስርቆት ወንጀሉን ፈጽመው ለመሰወር ሲሞክሩ ልንይዛቸው ችለናል ብለዋል። አቁሜ በመሄድበት ሰዓት ምንም ነገር አልነበረም። ልክ እናት ባንክ ገብቼ ደግሞ ሶጣ አያዋቸው መኪናዬን ከፍተውታል። የመኪናዬን በር ከፍተውት ልክ ብሩን አውጥተው ሊሮጡ ሲሉ ያካባቢ ረሰብ ርብርብ አድርጎ ይዟቸዋል ማለት ነው። ተሽከርካሪያችሁን አላስፈላጊ ቦታ አቁማችሁ እንዳትሄዱ የኔ መልእክት ማለት ነው። መኪና ውስጥ ምንም አይነት ንብረት አለማስቀመጥ ነው ብዬ ማስበው። መኪና ውስጥ ንብረት አስቀምጦ መሄድ በተመሳሳይ ቁልፍ ሊከፈት እንደሚችል ከኔ መገንዘብ ችያለሁ። ያቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል ምርማሪ ሳጅን አበበ ሞገስ ተጠርጣሪዎቹ የግል ተበዳይን በመከታተል ተሽከርካሪው ውስጥ የነበረውን 5000 ብር ይዘው ለመሰወር ሲሞክሩ በቁጥጥር ስር ውለው ምርመራ እየተጣራባቸው ሲሆን እነዚሁ ተጠርጣሪም
ተመሳሳይ ወንጀል ፈጽመው ተሰውረው የነበሩ ናቸው ብለዋል። ተጠርጣሪዎች ኮድ 292557 ኦሮቦነ ሞተር ሳይክል ነው ተከታተለው መጣው ግለሰቡ መኪናውን አቁሞ ወደ ባንክ ብር ለማውጣት ሲገባ በጋቢና በኩል መስኮቱን ከፍተው ይህንን በፌስታል የተጠቀለለ ባለ 10.5000 ብር ሲያወጡ ነው በአካባቢው ማህበረሰብና በግል ተበዳይ ጥረት ግለሰቦቹ ተይዘው ምርመራ በክፍላችን እየተጣራ የሚገኝ እንዲሁም በሌላ ተመሳሳይ ወንጀል ቃሊቲ ፖሊስ ጣቢያ ከዚህ በፊት እንደዛው አይነት ወንጀል ፈጽመው ተሰውረው የነበረና ነገር ግን እኛ ጋር ሲያዙ ቃሊቲ ፖሊስ ጣቢያ የሚጀምረው ምርመራ መዝገብ ነበርና ግለሰቦቹ መተው እንዲመርጡ ተደርገው እኚሁ ግለሰብ መሆናቸውን ተረጋግጦ በቃሊቲ ፖሊስ ጣቢያ በደብዳቤ እኛና ሳውቀናል ወደዛ የሚሄዱበት ሁኔታ ነው። እኛ ምርመራ መዝገቡን አሁን ባለበት ደረጃ ያው ለክፍሉ አቃቢ ውሳኔ ለማሰጠት የምርመራ መዝገቡን ወደ ጽፈት ቤት እየላክን ነው የምንገኘው። አሽከርካሪዎች በተቻላቸው መጠን ተሽከርካሪያቸውን ሲያቆሙ ደህንነቱ የተጠበቀም ለወንጀል ተጋላጭ ያልሆነ ቦታ ላይ መሆን እንደሚኖርበት መርማሪው ገልጸዋል። በተለይ አሁን እነዚህ መኪና አሽከርካሪዎች በተለይ እነዚህ ፓርኪንግ የሌለባቸው ቦታዎች እንዲህ መኪና ውስጥ ብር አስቀምጠው የሚሄዱ ግለሰቦች ወይ ፓርኪንግ አለበት አካባቢ አስተማማኝ ጥበቃ አለበት ቦታ ማድረግ አለባቸው ወይ መስኮታቸውን በደንብ መዝጋት መቻል አለባቸው የሚል ነው። አንድ አሽከርካሪ ምክንያቱም ውስጥ ንብረት መኖሩን ካረጋገጠ ወይ ይሄን ንብረት ይዞ መግባት መቻል አለበት ወይም በአስተማማኝ ሁኔታ መዘጋቱን ማረጋገጥ አለበት። በሐሰተኛ አርማና የንግድ ምልክት ተጠቅመው የጥራት ደረጃቸው ያልተረጋገጠ የቤት ክዳን ቆርቆሮ ለገበያ ሊያውሉ የነበሩ 8 ተጠርጣሪዎች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ፖሊስ ገለጸ። ዋና ሳጅን ዘላለም አበበ ዝርዝሩን አዘጋጅቶታል። ግለሰቦቹ በቁጥጥር ስር ያሉት በአዲስ ከተማ ክፍለ ከተማ ወረዳ 5 ልዩ ቦታው ታይዋን እየተባለ ከመጣው አካባቢ ነው። ተጠርጣሪዎቹ ለመኖሪያ በተከራዩት ግቢ ውስጥ ምንም አይነት ህጋዊ ፍቃድ ሳይኖራቸው ሐሰተኛ አርማና የንግድ ምልክት ተጠቅመው የሚመለከተው አካል የጥራት ደረጃቸውን ባላረጋገጠበት ሁኔታ 32 ጌጅ የሚል ሐሰተኛ ምልክት ያረፈባቸውና ያላረፈባቸው በአጠቃላይ 1957 የቤት ክዳን ቆርቆሮችን በማምረት ለገበያ ሊያቀርቡ ሲዘጋጁ ህብረተሰቡ በሰጠው ጥቆማና ፖሊስ ባደረገው ክትትል በቁጥጥር ስር መዋላቸውን የገለጹት የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ዳኛቸው ለገሰ ናቸው። ህጋዊ ፍቃድ የሌላቸው ሰዎች ናቸው። አምራችም ድርጅቶች አይደሉም። ነገር ግን እያመሳሰሉ ነው። አምራች ድርጅት የሚያመርታቸውን ቆርቆሮች እያመሳሰሉ የሚሰሩ መሆናቸውን ያረጋገጠ ነውና አንደኛው ተጠርጣሪ የቤቱ አከራይ ስትሆን፣ ሁለተኛ ተጠርጣሪ ደግሞ የእቃው ባለቤት ሲሆኑ፣ አምስቱ በወቅቱ እቃውን እያተሙ ያሉ የተያዙት እዛ አካባቢ ያሉ ህብረተሰብም ይህን ድርጊት አይተው ዝማ ስላላሉ ለእኛ በሰጡን ጥቆማ መሰረት ፖሊስና ህብረተሰብ ጥምር አንድ ላይ በመሆን ነው እያተሙ እጅ ከፍንጅ የተያዙት። በተያዙት ግለሰቦች ላይም አስፈላጊው ምርመራ እየተጣራባቸው እንደሚገኝ የጠቀሱት ዋና ሳጅን ዳኛቸው ቤት የሚያከራዩ ግለሰቦች ለማንና ለምን አገልግሎት እንደሚያከራዩት በማረጋገጥ ወንጀልን አስቀድሞ ለመከላከል የሚያደርጉትን ጥረት አጠናክረው መቀጠል ይኖርባቸዋል ብለዋል። ቤት የሚያከራዩ ግለሰቦች እነዚህ አይነት ወንጀሎች የሚፈጽሙ ሰዎች እንዳሉ መጠንቀቅ ነው ያለባቸው። እነማን ናቸው? እኔ ቤት ውስጥ የማከራያቸው እነማን ናቸው? ንግድ ፍቃድስ አላቸው ወይ? ምንድነው ስራቸው የሚለውን ነገር መጀመሪያ ቤት አከራዮች ይሄን ነገር ማጥራት አለባቸው። ሌላው አካባቢ ላይ ያሉ ህብረተሰቦች እንደዚህ አይነት ወንጀል ሲፈጽሙ የተገኙ ሰዎችን ጥቆማ ሰጥተው እንደዚህ አይነት ሰዎችን ማስያዝ እንዳለባቸው ነው። እና ህብረተሰቡም አሁን ያለው ደረጃ ላይ ጥሩ ነው። የሰጠንም እንደዚህ አይነት ወንጀሎች ሲፈጽሙ የተያዙ ሰዎች በህብረተሰብና በፖሊስ ጥቆማ መሰረት ነው። ባራዳ ክፍለ ከተማ ፖሊስ መምሪያ የአትክልት ተራ አካባቢ ፖሊስ ጣቢያ በህብረተሰቡ ድጋፍ ያስገነባውን የማህበረሰብ አቀፍ ፖሊስ አገልግሎት ማዕከል አስመርቆ ለአገልግሎት ክፍት አደረገ። ኮንስታብል መልካሙ ዜና። የማዕከሉ የምረቃ ስነ ስርዓት የተካሄደው በአራዳ ክፍለ ከተማ ወረዳ 2 ዮሐንስ ጸበል አካባቢ ነው። ማዕከሉ በዚህ ቦታ መገንባቱ ከዚህ በፊት ይፈጸሙ የነበሩ ወንጀሎችን ለመቀነስና ማህበረሰቡ የፖሊስን አገልግሎት በቅርበት እንዲያገኝ ትልቅ ፋይዳ አለው ሲሉ የተናገሩት በአራዳ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከል ዲቪዥን ኃላፊ ኮማንደር አየሁ አያሌውና የምርመራ ክፍል ኃላፊውና የጣቢያው ተወካይ ኢንስፔክተር አብዮት ደምሴ ናቸው። ብዙ ፈተናዎች ነው የታለፈው። ህብረተሰቡ እንኳን ማዕከል ሴንተር ሳይኖረው በአካባቢው ወጥቶ እገዛ እያደረገ አብሮ እየጠበቀ ጥበቃ እያደረገ በጉልበቱም በገንዘቡም እገዛ ሲያደርግ የቆየበት ሁኔታ ነው ያለው። አሁን ግን ደግሞ ይሄ የበለጠ ይሄንን አጋዥ አግኝቶ በተለይ አቤት ሆስፒታል ያው ስራችንም የጋራ ነው፣ አጋራችንም ናቸው። ከዛም አልፎ እንደገና ገንዘባቸውንም አውጥተው ያሰሩልን ሁኔታ አለ። ይሄን ሙሉ ለሙሉ ሊጠቀም የሚገባው ህብረተሰቡ ነው።
ይሄ ከተጀመረ ጀምሮ ቀደም ሲል ሲፈጸሙ የነበሩት እነዚህ የተመሳሳይነት ያላቸው ወንጀሎች ህብረተሰቡ ፎይታ ያገኘበትና ህብረተሰቡ ደግሞ አገሪቷ ካለችበት ወቅታዊ ሁኔታ ጋር ተያይዞ ለጥበቃ በሚወጣበት ሰዓት ሜዳ ላይ እየተሰማራ የሚወጣበት ሁኔታ የነበረና በአሁን ሰዓት ግን የሴንተሪው መሰራት ህብረተሰቡን በዚሁ ተደራሽነቱን ከፍተኛ ለማድረግ ከዚሁ ከሴንተሪው እየተሰማራ ራሱን እንዲጠብቅ ከፍተኛ አስተዋጽኦ ይኖራል ብዬ አስባለሁ። በእለቱ በክብር እንግድነት የተገኙት የአቤት ሆስፒታል ዋና ስራ አስኪያጅ ዶክተር ሃናንያ ጅምባይ በበኩላቸው ከተለያዩ የሀገሪቱ ክፍሎች የሚመጡ ህሙማንን በአካባቢው ሲንቀሳቀሱ የሚፈጸምባቸውን ወንጀል ለመቀነስ ማዕከሉን በትብብር ማስገንባት መቻላቸውን የጠቆሙ ሲሆን የቀጠና የብሎክ ሰብሳቢ የሆኑት አቶ ቢያዝን ላቀና የአካባቢው ኗሪ አቶ ሲሳይ ሆሮ ደግሞ ስራውን በማስተባበር ማዕከሉ ለመረቃ እንዲበቃ ማድረጋቸውን አውስተዋል። ሁሉም ሰው ለአካባቢው ፖሊስ መሆን እንዳለበትም መልእክት ተላልፏል። እዚህ አካባቢ ወንጀል እየተሰራ አንድ መምተኛ ሁለት የሆነ እየተጎዱ የሚመጡበት ሁኔታ ገጠመኞች ነበሩና እነዚህ ነገሮችንም መቅረፍ መቻል አለብን። ማህበረሰቡም ደግሞ እንደዚሁ ወንጀልን ለመከላከል ተቋማችንንም እንዱ ለመጠበቅ በቅርብ አካባቢው ሲሆን የተሻለ ይሆናል ብለን ስላመንበት ነው ይሄን ለማድረግ የቻልነው። ትርጉም ያለው ስም ያለው ነገር በዚህ አካባቢ የረጅም ጊዜ የህብረተሰብ ጥያቄ ስለሆነ ይሄ ግንባታ እንዲገነባ ዋጋ ከፍለናል። ከፍተኛ ስራ ሰርተናል። እዚህ ደርሰናል። ስለዚህ ሌሎች አካባቢዎችም በክፍለ ከተማም በተለያዩ ቦታዎች መድረኮች እየሰማለሁ ብዙ ክፍተቶች አሉ። የዚህ አይነት ማከል የሌለባቸው እነሱን በማሟላት ረገድ ህብረተሰቡ በተለይ ኮሚቴዎች በየአካባቢው ኮሚቴዎች ይሄንን እንደምሳሌ ወስደው ሌት ተቀን ሰርተው አካባቢያቸውን ህብረተሰባቸውን ተጠቃሚ ቢያደርጉ ጥሩ ነው ብዬ አስባለሁ። እንደ በፊት ፖሊስ መጣለ ተብሎ አይፈረም ወንጀል ካልሰራ በስተቀር። ስለዚህ እንደዚህ አይነት ሴንተሮች እንዲህ አይነት ውቀቶችን አዳብረው ለተሻለ ነገር ለተሻለ ፖሊስ ላይ ሰው ላለው ግንዛቤ የተሻለ ውቀት እንዲኖረው ቁጭ ብሎ እዚህ ጋር ከፖሊስ ጋር ፊት ለፊት የሚነጋገርበት የሚወያይበት ነው ማለት ነው። እና ጥቅም አለው። ሁሉም በየአካባቢው የጎላ ተሳትፎ አድርጎ በእኔነት ስሜት መስራት አለበት የሚል እምነት አለኝ። በመጨረሻም የውጭ ዜና። በሳይበር ወንጀል 130 ቢሊዮን ዶላር በዓለም አቀፍ ደረጃ በኢንተርፖል ፖሊስ መያዙ ተገለጸ። ምክትል ሳጅን ጤናው ፈጠነ ከኢንተርፖል የተገኘውን መረጃ እንደሚከተሉ አዘጋጅቶታል። ኦፕሬሽኑ የድምጽ ማስገርና የኢንቨስትመንት ማጭበርበር ወንጀለኞችን ትኩረት ያደረገ ነው። የኢንተርፖል ፖሊስ ማጭበርበርን ለመከላከል ባደረገው ዘመቻ 1000 የሚጠጉ ተጠርጣሪዎች በቁጥጥር ስር አውሎ ከ129 በላይ የአሜሪካ ዶላር የሚያወጡ ንብረቶችን ይዟል። በዓለም ዙሪያ ያሉ የማጭበርበር መርማሪዎች ከአምስት ወራት በላይ ባደረጉት ኦፕሬሽን በሳይበር ከታገዘ የገንዘብ ወንጀሎችና ህገወጥ የገንዘብ ዝውውሮች ጋር የተያያዙ ገንዘቦችንና ንብረቶችን ለተጎጂዎች እንዲመለሱ አድርጓል። ኦፕሬሽኑ በዓለም ዙሪያ ያሉ የሳይበር ወንጀለኞች የሳይበር ወንጀልንና ከህገ ወጥ የገንዘብ ዝውውር ጋር የተያዙ ወንጀለኞችን ንብረቶችን ከጠለፉ በኋላ በኮሪያ በቁጥጥር ስር አውለዋል። የኢንተርፖል ዋና ጸሐፊ ጀርገን ስቶክ ከዚህ ጋር ተያይዞ ዓለም አቀፍ የፖሊስ ትብብር የማጭበርበር ወንጀልና የኢንቨስትመንት ማጭበርበር ልዩነቶችን ይፋ አድርጓል ብለዋል። እንደ ዩሮፒያን አቆጣጠር በ2022 በኢንተርፖል ፋይናንሻል ወንጀልና ጸረ ሙስና ማዕከል አስተባባሪነት በኢንተርፖል ኤንሲቢሲ በኩል ለተሳተፉ 30 ሀገራት በሲንጋፖር ከሰበሰበ በኋላ የህግ አስከባሪ ኤጀንሲዎችን፣ የፋይናንሻል ኢንቴሊጀንስ ክፍሎችን፣ የንብረት ማስመለሻ ቢሮዎችን፣ አቃቢያን ህጎችን እና ከ30 ሀገራት የተውጣጡ የግሉ ሴክተር የፋይናንስ ባለሙያዎችንም ሰብስበዋል። የኤንሲቢ ሴኡል ምክትል ኃላፊ ካንግ ኪታይክ የኦፕሬሽኑ ስራዎች የተከናወኑት በኮሪያ ድጋፍ እንደሆነ ገልጸው በኮሪያ ሪፐብሊክ የሚደገፈውን በሳይበር የታገዘ የፋይናንሻል ወንጀሎችን ለመከላከል በ3 ዓመት ፕሮጀክት በመታገዝ የኢንተርፖል አባል ሀገራት ከፍተኛ ርብርብ ሊያደርጉ እንደሚገባም ገልጸዋል። የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎቻችን እስካሁኖቹ ነበሩ። ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብሬያችሁ ቆየው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ
ተመልካቾቻችን ከዜናዎቹ ተመልሰናል። አሁን የምናልፈው ወደ መጨረሻው ፕሮግራማችን ነው። ወንጀል ጠል ትውልድን በመፍጠር በኩል ከማን ምን ይተበቃል የሚለውን ሐሳብ በማንሳት ባልደረባችን ኮንስታብል ፍጹም በቀለ የተለያዩ ባልደረሻ አካላትን በማናገር አንድ ፕሮግራም አዘጋጅቷል። እሱን ተከታተልን እንመለስ። የወንጀል ድርጊት በማህበረሰብ ውስጥ በተለያዩ ጊዜና ቦታ ሊፈጸም ይችላል። ወንጀል ፈጻሚዎች በህግ መጠየቃቸው አይቀርም። አንድ ግለሰብ በማወቅም ሆነ ባለማወቅ ወንጀል ፈጽሞ ሲገኝ በህግ አግባብ ይጠየቃል። በዚህም ለከፋ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ችግሮች ይዳረጋል። የወንጀል አስከፊ ገጽታው በቃላት ከሚገለጸው በላይ ነው። ለአብነትም ወንጀል የተፈጸመበት ግለሰብ ከነቤተሰቡ ለከፋ ችግር ይዳረጋል። ወንጀል ፈጻሚውም ቢሆን ለፈጸመው ወንጀል ተጠያቂ በሚሆንበት ወቅት በእስር ሲያሳልፍ መስራት የሚገባውን ነገር ሳያሳካ ይቀራል። እንደ ሀገር ጥፋተኛውን ግለሰብ ለማረምና ለማነጽ የሚወጣው ገንዘብና ጉልበት በሀገር ኢኮኖሚ ላይ አሉታዊ ተጽዕኖ ያስከትላል። ከላይ የተጠቀሱት ችግሮች እንዲፈጠሩና ወንጀል ጠል ትውልድ እንዳይፈጠር በማወቅም ሆነ ባለማወቅ የሚስተዋሉ በርካታ ክፍተቶች መኖራቸውን አንዳንድ ባለድርሻ አካላት በአጽንኦት ይናገራሉ። ክፍተቶች አሉ ብዬ ማስበው ምድነው? ከስራ አኳያ ለምሳሌ ሰዓትና ለማክበር ሁኔታዎች አልፎ አልፎ ይከሰታሉ። ሌላ ደግሞ ከስነ ምግባር አንጻር፣ ካለባበስ አንጻር ለምሳሌ ባህላዊ ያሉን አለባበስ አለ አንዳንድ ወጣ ያሉ አለባበሶች አሉ። እነዛን አለባበሶች ባይከተሉ ለተማሪዎቻቸው ለልጆች ለሚሰጡት ትምህርት ሞዴል ቢሆኑ። በሁሉም መምህር ሁሉ ህይወቱ እኮ አስተማሪ ነው መሆን ያለበትና እንደዛ አይነት ክፍተቶች አሉ ማምራን ጋር። ይሄ የማይካድ ሀቅ ነው። ስለዚህ ተማሪዎች ከኛ ምን ይማሩ ለምል ነው ይሄን ጥያቄ ያና ይሄን ሐሳብ የሰጠውትና መጀመሪያ እኛ ሆነን ስንገኝ ተማሪዎችም ሆኖ እንዲገኙ እናደርጋለን ማለት ነው። አንዳንዶቹ ወላጆች በስነ ልቦና በባህሪያቸው በምንም ነገር ዲሲፕሊን የሌላቸው ስለሚሆኑ ልጁም ያንን ተከትሎ ይመጣል። የስንጠራቸውም ራሱ የሚያሳዝን ነገሮች ገጥሞን ያቃል። ልጆች ለምን እንደዚህ ታደርጋላችሁ ብለን ስንል አባቶች ወይም እናትየው ከዛብሳ የሆነ መጥፎ ነገሮችን የተለያዩ ሱሶችን መታከናውን የሚያከናውን ሆኖ እናገኛቸዋለን እና በጣም እናዝናለን። ትውልዱ ከስር ነው የተበላሸው እና ይሄ ትልቅ የሚያሳዝን ነገር ነው የሚገጥመን። ሌሎኞቹ ደግሞ ወላጆች ትምህርት ቤት ይልካሉ። የልጆቻቸውን ዲሲፕሊን እቤት ጨርሰን አጥርተን በቃ አይተናል በእኛ በኩል ምንም ችግር እንደሌለ ውጤታቸውም ጥሩ ስለሆነ እነተም ሊሆን ይችላል ጥሩ ነው ውጤታቸውም ጥሩ ስለሆነ ከተልኛ አያስፈልጋቸውም። ያው በራሳቸው ካዩት ነገር ተማምነው ወደ ትምህርት ቤትም የማይመጡ አሉ። እና ምንም ከተተሉን በዛ ባለው ነገር ከልጆቻቸው ስለሚሰሙ ወይ ነገር ግን ይሄ ከራሳቸው ልጅ ብቻ ያለፈ አድርጎ ከራሳቸው ብቻ ያለ አድርጎ ማየት የለባቸው። ተገቢው ስራ አስቀድሞ ባለመሰራቱ ምክንያት ትውልዱ ወዳልተገባ ነገር ውስጥ እየገባ ይገኛል። አንደኛው ድሮ የነበረው ሴታችን መሸርሸሩ ነው። ድሮ አንድ ልጅ ሲያጠፋ ጎረቤት ብቻ አይደለም ያካባቢው ሰው ሌላም ሰው ካየ ይቆነጥጣል። ወላጅም በዛን ሰዓት ትክክል ነው ነበር የሚለው። አሁን ማህበረሰቡም ጋር ያለ ግንዛቤ ትንሽ ወደ ኋላ የመቅረት ነገር አለና ማህበረሰቡ ጋር የሚነሳው የኔ ልጅ አይደለም ምን ቸገረኝ አይነት ነገር ነው። ወይዘሪት ቤዛ ጥላሁን በጋንዲ መታሰቢያ ሆስፒታል የስነ ልቦና ባለሙያ ሲሆኑ ከላይ ለተጠቀሱት ችግሮች መፍትሄ ለመፍጠርና ወንጀል ጠል ትውልድን ለማነጽ እየተሸረሸረ የመጣውን ማህበራዊ እሴቶቻችንን በማጠናከር በተለይም ወጣቶች ላይ ወጥነት ያለው ስራን በጋራ በመስራት ውጤታማ መሆን ይገባል ብለዋል።
የግድየለሽነትን ስሜት ከውስጣችን ሁላችንም ማስወገድ አለብን። ምክንያቱም እኛ ኢትዮጵያኖችም እንተዋወቀው አንደኛ በትብብር ነው፣ እርስ በርሳችን አንድ ላይ በመብላት በመጠጣት ነው እንተዋወቀው። ስለዚህ እኔ ምን አገባኝ ማለት ያንተንም ያንንም በር ነገጧት ያንኳኳል ይሄ ወንጀል ማለት ነው። ወንጀል ይያየን ዝም ምንል ከሆነ ዛሬ በአንድ ሰው ላይ የተፈጸመ ወንጀል በድጋሚ ይደገማልም እየተደገመም ይያየው ነው ያለ ነው። ስለዚህ እያንዳንዳቸው ምን ያያቸው ነገር ምን አገባኝ የሚያስብል ሳይሆን እንደ ጉሮቤትም የሚያስፈልጋቸው ነገሮች ለምሳሌ ልጆች አልባሌ ቦታዎች ላይ ሲኖሩ መምታት መቆጣትም ሳይሆን አቅርቦ ማውራት ስለ ድርጊቱ መጥፎ ነገር ውጤቱን መጥፎ እንደሆነ ማሳየትና ማስገንዘብ ያስፈልጋል። ከዛ ባለፈ እርስ በርሳችን ጥሩ የሆነ መልካም የሆነ መከባበሮችን መተሳሰብን መወያየትን ጥልን ሳይሆን በውይይት ማመንን ዱላን ሳይሆን መናናቅን ሳይሆን መከባበርን የሚለውን እንትኖችን ማዳበር አለብን ማለት ነው። በፖሊስ በኩል ዜጎች ወንጀል ውስጥ ከመግባታቸው በፊት በተለይም ወጣቱ ወንጀል ጠል እንዲሆን ለማድረግ ከፍተኛ የሆነ ግንዛቤን የማስረጽ ስራ እየተሰራ እንደሚገኝ የራስ ደስታ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ የሆኑት ዋና ሳጅን ፍቃዱ አቶምሳ ገልጸዋል። ዲሞክራሲያዊ በሆነ ያካሄድ ትክክለኛ በሆነ መንገድ ግንዛቤ ያገኘ ወጣቱ ራሱ ወንጀልን ከመጥላት ጋራ አሉባሌ ቦታ ላይ ከመዋል ጋራ ተያይዞ ከዛ ተግባር እንዲወጣ ወደ ተስተካከለ አቅጣጫ እንዲመጣ ለማድረግ የምንታገልበት ሂደት በጣም ሰፊ ነው ማለት ነው። ጫት ቤት የመገኘት ሺሻ ቤት እንደዚሁም በተመሳሳይ የወንጀል ተግባር ከሚፈጸሙት ግለሰቦች ጋራ የማለት ማማውን በተመለከተ የምናቸው ነገሮች አሉ። እነዚህን ወጣቶች ማጣት የለብን መመለስ አለብን። የምንመልሰው ግን ከመድረክ ይጀምራል፣ ከመመካከር ይጀምራል። ሰው ከመታሰሩ በፊት ከመጎዳቱ በፊት መመለስ ያለበት ማለት ነው። ሰው በዚህ ደረጃ ወጣቱ ላይ እየሰራን ያለነው ስራ ከትምህርት ቤቱ ውጭም ትምህርት ቤቱ ውስጥም በዚህ ደረጃ ነው የሚለው ነገር ማንሳት ስለፈለኩኝ ነው። አገር ተረካቢ ሌብነትን ሙስናንና አድሏዊ አሰራርን የሚጠየፍ ገንቢ ትውልድን ለመፍጠር የህብረተሰቡ ሚና ከፍተኛ ነው። ዛሬ ላይ በመልካም መንገድ ያላነጽነው ትውልድ ነገ እኛኑ ሊጎዳን እንደሚችል የማያጠያይቅ ሀቅ ነው። ለመሆኑ ትውልድን በመልካም ስነ ምግባር ለማነጽና ወንጀል ጠል ትውልድ ለመፍጠር የህብረተሰቡ ሚና እንዴት ይገለጻል ብለን አንዳንድ የመዲናዋን ነዋሪዎችና ወላጆችን አነጋግረናል። ወላጆች ከትምህርት ቤት ጋራ ትምህርት ቤቱ ከፖሊሶች ጋራ ከአካባቢ በጠቅላላ ካለው ማህበረሰብ ተቀናጅቶ ሲሰራ ወንጀል ጠል ትውልድ መፍጠር ይቻላል። እና እኛ ብዙ ጊዜ እዚህ ትምህርት ቤት ውስጥ በወላጅነት በኮሚቴነት በስራ አስፈጻሚ ወላጆች ስንሰራ እስከ ክፍለ ከተማ እስከ ተለያየ ቦታ እየሄድን የምናየው ነገር አለ። በሃይማኖት ተቋማት ውስጥም እየገባን ትውልዱን ለመቀየር የምንሰራው ስራ አለ። ስለዚህ እውነተኛ ውሸትን የማይወድ ዜጋ፣ ንጹህ ዜጋ፣ ሙስናን ጠል የሆነ ዜጋ ለመፍጠር እንደዚህ ተቀናጅቶ ከወላጅ እስከ ትምህርት ቤት እስከ አካባቢ ማህበረሰብ እስከ በየሃይማኖት ተቋሙ ይሄ መሰራት አለበት። አሁን ኢትዮጵያ ውስጥ በጣም አደገኛ የሆነ ስነ ምግባር እኛ አስተምረን ከዚህ ከግቢ ውጪ ሲወጡ የሚያዩት አካባቢ ለምሳሌ አካባቢን የሚበክሉ ነገሮች ሱስ አለ። ለሱስ የሚያጋልጡ አደንዛዥ እጾች ለምሳሌ ይሄን መንግስት ብቻውን ሳይሆን ማህበረሰቡም ይሄንን ንቃተ ህሊናው ዳብሮ ይሄንን ህዝቡ ቢጸየፍ ለምሳሌ እንደ ሐሽሽ አይነት ነገር እንደ ኮኬን እንደ ማሩዋና ጫት አይነት ነገሮች ከወሰዱ ልጆች ወደ አእምሯቸው ስለሚደነዝዝ ወንጀል ውስጥ ነው የሚገቡት። ለምሳሌ ሱስ ነገሮችን ሲጠቀሙ በጋራ በግሩፕ ነው የሚጠቀሙት፣ በቡድን ተደራጅተው ነው። ከዛ በኋላ እሄ ሲቆይ ምን ይሆናል? ወደ ወንጀል ነው የሚያመራው። እኔ ከመጀመሪያ ከቤቴ መጀመር አለብኝ፣ ከዛ ከጎረቤቴ፣ ከዛ ባገኘሁት በመንገድ ላይ በአካባቢ እያልኩ ወደ ትምህርት ቤቱ ስመጣ ሀገርን የመገንባት ሁኔታ ይፈጠራል። ካለበለዚያ ግን እኔ ከቤቴ ልጄን መሰረት ካልያስያዝኩት ለእኔ አይደለም ለትምህርት ቤቱ አይደለም ለእኔ ለነገረ ነገ ጸረ እንትን ነው የሚሆነው፣ ጸረ ሰላም ነው የሚሆነው ልጁ። ስለዚህ ቤተሰብ ነው ዋናው ወሳኙ ብዬ ነው የማስበው። ከመምህራኖች ቤተሰብ ነው ለምን ከታች ነውና ይዞ የሚመጣው። አንደኛ ወላጆች ወደ ልጆቻቸው ወደ ትምህርት ቤት ሲሄዱ ትምህርት ቤት ገብተው መማራቸውን የቤት ስራ መስራታቸውን ትክክለኛ ቦታ መዋላቸውን ማረጋገጥ አለበት። የመምሩ ብቻ አይደለም፣ ትምህርት ቤት ሄዶ የመምሩ ድርሻ ብቻ አይደለም። መምሩ ግቢ ውስጥ ከገቡ በኋላ የሚያደርጋቸውን ነገሮች ነው የሚከታተለው። ነገር ግን ወላጅ ከቤት እስከ ትምህርት ቤት መሄዳቸውን ማረጋገጥ
የቤት ስራ መስራታቸውን ማረጋጋት እነማናቸው ጓደኞቹ ከነማን ጋር ነው የሚውለው የትስ ቦታ ነው የሚውለው ብሎ ማጣራት የቤተሰብ ግዴታ የወላጅ ግዴታ አለበት ዛሬ ላይ አልፎ አልፎ እየተከሰቱ ላሉ የወንጀል ድርጊቶች ትላንት ትውልዱን በመልካም ስነ ምግባር ባለማነጽ በባህላችን በሃይማኖታችንና በኢትዮጵያዊ እሴቶቻችን ያልሰራነው ስራ መኖሩን የሚያመላክት ነውና ወንጀል ጠልና ሀገር ገንቢ ትውልድ እንዲፈጠር ለማድረግ ሁላችንም የየበኩላችንን ድርሻ ልንወጣ ይገባል። አንዱ የግንዛቤ ስራ መስራት አለበት። ሁለተኛ ድሮ የነበረው እሴት መቆጣታችን፣ መገጸሳችን፣ ማስተማራችን፣ የተለያየ ግንዛቤ መስጠታችን በሁሉም ዘንድ ተደራሽ መሆን አለበት። ሁሉም የድርሻውን ይወጣ። ወላጅ ወላጁን ድርሻ ይወሰድ፣ መምሩ የመምሩን ይወሰድ፣ የጸጥታ ኃይሉ የጸጥታውን ስራ ይወሰድ፣ መንግስት እንደ መንግስት የራሱን ድርሻ ይወሰድ። የኔነት ስሜት ይስማል። ማንንም ተማሪ ዩኒፎርም ለብሶ መንገድ ላይ ስናይ ዝም አንበል። ለምን? ያ ልጅ የኔም ልጅ ነውና፣ አገር ተረካቢ ነውና። ነገን የመጥቶ ማጥቃቱ አይቀር። ትምህርት ቤት ላይ የሚፈጠረውን ነገር፣ በጓደኛው ላይ የሚፈጠረውን፣ በመምህራኑ ላይ የሚፈጠረውን ነገ ወደ እኔ ማምጣቱ አይቀር። ስለዚህ ወላጆች መስከረም አስገብቶ ሰኔ መምጣት ሳይሆን ልጆቻቸውን በቅርብ ርቀት ቢከታተሉ የሚል ነው። ልጆች እንደምናውቀው የአካባቢያቸውና የቤተሰቦቻቸው የአእምሮ ጭማቂ ውጤቶች ናቸው ነው። ስለዚህ ወላጅ ግዴታ ሮል ሞዴል ልጆች ሮል ሞዴሎቻቸው የሚያደርጉት ብዙ ጊዜ ቤተሰቦቻቸው ነው። አሁን አንድ ባልና ሚስት ቤት ውስጥ ያሉ አባት ባል ሚስቱን እየደበደበ የሚያሳድግ ከሆነ ልጁ መልካም ነገር አይማርም ማለት ነው። ስለዚህ እያንዳንዷን የሚያደርጓት ነገሮች ልጆቹ ከኛ ምን ይማራሉ፣ ልጆቼ ከኔ ምን ይማራሉ የሚለውን ነገር ማየትና መገንዘብ ያስፈልጋል። እያንዳንዷን ነገር መልካም በሰራ ቁጥር ልጆቹ መልካም ነገር እያዩ ነው የሚያድጉት። ከዛ በተቃራኒ ደግሞ መልካም ያልሆነ ብልሹ የሆነ ነገር ደግሞ እየተሰራ የሚመጣ ከሆነ ያንን መልካም ያልሆነ ነገር አዳፕት እያደረጉ ነው የሚሄዱት ማለት ነው። ስለዚህ እያንዳንዱም እናደርጋቸውን ነገሮች ግን በጥንቃቄ መሆን አለበት። ለልጆቹ ጥሩና ወደፊት የሚጠቅማቸውን ነገር ለአይምሯቸው፣ ለአስተሳሰባቸው መልካም ነገር የሚያመጣላቸው ግን ተጽዕኖ ይዞባቸው የማያድገውን ነገር ማድረግ ያስፈልጋል። ባለድርሻ አካላቶች አሉ በዚህ በትምህርት ዘርፍ ማለት ነው። አንደኛ ያደጉበት ቤተሰብ ነው፣ ሌላኛው ደግሞ ትምህርት ቤት ነው። ትምህርት ቤት ሲል በዋናነት አንበሳ ድርሻውን የሚጫወቱት መምህራን ናቸው። ሶስተኛ ባለድርሻ አካላት ደግሞ ህግን ከማውጣትና ፖሊሲዎችን ከማጽረስ አንጻር መንግስት ነው። መንግስት ያወጣውን ፖሊሲ ተረክቦ ወስዶ ሰው አንድን ነገር ሊቃወም ሊቀበል ይችላል፣ እሱ ሌላ ጉዳይ ነው። ነገር ግን ለህጉ ተገዢ በመሆን የሚጠበቅበትን ኃላፊነት በተለይ እኔ ብቻ ሳልሆን በግል እንትን ይህን ዲፓርትመንት የምናስተምር መምህራን ይህን የትምህርት ክፍል ይዘን የምናስተምረው መምህራን ትልቁ ከኛ የሚጠበቀው ምንድን ነው? ዜጎች የሀገራችንን የኢትዮጵያን ባህል የህዝባችንን ትውፊት በሃይማኖቶች ውስጥ ያሉ አስተምህሮቶችን ይህንን በመከተል የሰሙትን ያዩትን ያነበቡትን ስራ ላይ እንዲውሉት ማድረግ ከኛ ይጠበቃል። ከፕሮግራሙ ተመልሰናል። ወንጀል ጠል ትውልድን በመፍጠር በኩል ሁሉም ኃላፊነቱን ሊወጣ ይገባል እያልን የዛሬውን የአዲስ ፖሊስ የቴሌቪዥን ፕሮግራማችንን ይህን በመሰለ መልኩ አጠናቀናል። ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረኩት ምክትል ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ስለነበራችሁ እናመሰግናለን። ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት። سلام سلام سلام